ለዘመናዊ የኢትዮጵያ ቲያትር 100ኛ ዓመት አደረሳችሁ። ባለፉት 100 የቲያትር ዓመታት እንደ አጼ ቴዎድሮስ ተደጋግሞ በተለያዩ ጸሐፊ ተውኔቶች የተጻፈ ተደጋግሞ በመድረክ የተኖረ ባለ ታሪክ አልነበረም። እዚህ ፊት ለፊቴ የሚገኘው ወዳጄ ደራሲ እንዳለ ጌታ ከበደ የቲያትር ትምህርት በሚማርበት ጊዜ በአጼ ቴዎድሮስ ላይ የተጻፉትን ቲያትሮች አየና አልተመቸው። እንዴት እንዳልተመቸው በቲያትሩ ላይ ተመለከቱታላችሁ። ያን የተማሪ ያለ የጻፈውን የካሳ ፈረሶች ተውኔት አሻሽሎ ያልተቀበልናቸው በሚለው መጽሐፍ ውስጥ አካቶታል። ከዚህ በፊት መድረክ ላይ አልቀረበም። እንዳለ ለዚህ ዝግጅት አጠር አድርጎ የሰራውን ቲያትር አሁን ተመለከቱታላችሁ። የካሳ ፈረሶች አዘጋጅ በአዲስ አበባ ዩኒቨርሲቲ የቲያትር መምህር ረዳት ፕሮፌሰር ተስፋዬ ሸቱ ነው። ካጼ ቴዎድሮስ ቲያትሮች ጋር በቅርብ ይገናኛል። የመጀመሪያ ዲግሪ የመመረቂያ ጽሑፉን ያዘጋጀው በታሪካዊ ተውኔቶች ከታሪክ አንጻር ንጽጽር ሲሆን የሎሬት ጸጋዬ ገብረ መድህንን ቴዎድሮስ፣ የግርማቸው ተክለ ሐዋርያትን ቴዎድሮስ ታሪካዊ ድራማ፣ አሁንም የጸጋዬ ገብረ መድህንን ጴጥሮስ ያችን ሰዓትና የመኮንንን እንዳልካቸው የደም ድምጽ ላይ አተኩሯል። በአሜሪካ በሚሽጋን ዩኒቨርሲቲ ይማር በነበረ ጊዜም Representation and State Ideology in Ethiopian Drama, a critical study of historical drama of King Theodros II በሚል ርዕስ ቴዎድሮስ ቲያትር ላይ ትኩረት አድርጎ ሰርቷል። እንዳለና ተስፋዬ በካሳ ፈረሶች ተጣምረዋል። መድረኩን ተዋንያኑ አለማየሁ ታደሰ፣ መስከረም አበራ፣ ፍቃዱ ከበደ፣ ተስፋ ለም ታምራት፣ ሽመላስ ለጋስ፣ ሄኖክ ብርሃኑ፣ አሳየ ገነነና የአዲስ አበባ ዩኒቨርሲቲ ተማሪዎች ናቸው። መልካም ትርኢት ይሁንላችሁ ለእናንተም። ቴዎድሮስ አንደኛ ሆኖ ቴዎድሮስ
እድለኛ ተባሉ። እናም ቴዎድሮስ አጠገቤ እንዲሆኑ ፈልጋለሁ ያሏቸው ሰዎች ታሪክ በዝንጋይ ተውጦ ቸል እንዳይላቸው ስማቸውንና ማንነታቸውን ከዚህ በመቀጠል ተርካለሁ። ስሙ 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 ሞዳቸው ተመራጭ ተወበስራች ተወበት አሊ ካሳ የመጀመሪያ ህጋዊ ሚስት ብዙ የሆነችላቸው ብዙ የሆኑላት እናንተ አበች በምድር ላይ በምትቆዩበት ጊዜ ምን ቢቀምሱ ምን ቢያዩ ይመርጣሉ ሲባሉ የመጀመሪያ ምርጫቸው ማስቲካ ነው። ማስቲካ እኔ ግን ይህን ማስቲካ ረጅም ሳከባኝ ደካቸው ተነሳ ላታቸውን እንዳያማቸው ፈራል። ካሳስ ምን መረጡ አትሉኝም? አነግራችሁ ሚስተር ነው። ሁለተኛው ተመራጭ ለወጋየው ንጋቱ ነኝ። ካሳን ለምን ወጋየው ንጋቱን መረጥ ብሉት? በምድር ላይ በምንቆይባቸው የ24 ሰዓት ጊዜ ቆይታ ውስጥ የሚያጋጥሙን ነገሮችን ከመታረክ እሱ ተዋናዩ ድምጻቸውን ተውሶ ባሪያቸውን ተላብሶ እነሱን ሆኖ ቢተርክላችሁ ይሻላል ብዬ ነው አለ። ቃል በቃል እንደዚህ ነበር ያለ። የዛሬ 150 ዓመት በፊት ወደ ተውናት ምድር ስንመለስ እንደነበር የሚቆየን ነገር የለምና ምናልባት ግር የሚያሰኘን ነገር እንኳን ቢገጥመን እሱ እያሳቅ ያጫውተናል ያጽናናናል በሚል ምክንያት ጭምር ነው አሉ። አሁን ካሳሴ አዳራሽ እንዲመጡ አድርጌያቸዋል። በስማቸው የተጻፉ ቲያትሮችን እንዲያዩ ልባቸውን አንቅቻቸዋለሁ። ምናልባትም እዚህ አዳራሽ ውስጥ የምንቆየው ለጥቂት ደቂቃዎች ያህል ነው። እሳቸው ሲያዩ እኛ እናያቸዋለን። በቃ ይኸው ነው። ስሙ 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 ሞዳቸው ታሪክን ባጭሩ ሲላጫውታችሁ ያው ካሳ መጡ። በነገራችን ላይ ካሳ እኮ አዲስ አበባ ነው ያውቋት። ለአዲስ አበባ አዲስ ናቸው። አዲስ አበባ ከመወለዷ በፊት ነው የህይወት ዘመናቸው ያበቃው። አባታ ተቀምጣው ለኝስ ሸለም ሸለም
አይሸለምም። ይሄ መለከት ምን ፈጠሩ ለማለት ነው? ድሮ አዋጅ ልናስነግር ስንል ነበር እንዴ ያለ የመለከት ድምጽ እናሰማ የነበረው? አጫዋቹንም ጠይቀዋ እምለ አጫዋች ይሄ ምን ሰማይ መለከት ድምጽ ምንድነው? የመለከቱ ድምጽ ቀጥሎ የሚታየው የቲያትሩ አካል ቲያትሩ ሊጀምር። እሺ እሺ ቀጥሎ የሚቀርበው ቲያትር ራዱ ዘሪው ቴዎድሮ አባ በሚል ርዕስ የጻፈው ልቦለድ መስፍን አለማየሁ ወደ ቲያትር የቀየረው ማናልከው ርዕሱን? የቴዎድሮስ እንባ። እንባ? የቴዎድሮስ እንባ? ኦ ሺት አለ ማን ነው ያ? ማይክል ጆክሰን። ደ ማይክል ጆክሰን። ደ እንባ ምን አመጣው? እንጃ። የሀገሬን ታሪክ በደሜ እንጂ በእንባ አልጻፍኩት። እንደው በእንባዬ በደሜ የጻፍኩትን ታሪክ ማንበብ ባትችሉ የላቤ ዋጋ እንዴት ተዘንግቷችሁ ነው እንባዬ ላይ ማተኮራችሁ? አይገርምዎትም? ነው ወይስ በዘመን ብዛት የእንባ ትርጉም ተቀይሮ ይሆን እንዴ? የምን አውቄ ነው እንዳጫዋች? አረ አይደለም ጫኑ ሆይ እንባ ግድ የለውት። ቲያትሩን እያየነው ስንመጣ የርዕሱ ተገቢነት ይገለጥልናል። እንጂማ እኔም ወንድ ልጅና እንባ አብሮ አይሄድም አብሮ አያድርም ከሚሉት ወገን። በነገራችን ላይ ጫኑ ሆይ እኔን ቀርጸው ከሰሩኝ ሰዎች መካከል አንዱ የሆነው ጸጋዬ ገብረ መድኅን ወንድ ልጅ ብቻውን ነው የሚያለቅስ ይላል። ማለቴ እንደምን ግጥማል? ምናልባት ብርሃኑ ዘሪሁን የቴዎድሮስ እንባ ማለቱ ብቻውን ያነቡባቸውን በዘመኑ መጨረሻ አካባቢ ለሀገሩ ሲሉ የተሸከሟቸውን መስቀሎች ለይቶ ሊያሳየን ፈልጎ ይሆናል። በላሁን ቲያትሩን ነው እስቲ እንየዋ። እንዳነበኩት ከሆነ እርሶ አዋቂና ታዋቂ ከሆኑ በኋላ ምናልባትም አንድ ሁለት ሶስት ጊዜ ያህል ነው በአደባባይ አልቅሰው የሚያውቁ። እውነት ነው እውነት ነው። እኔ ከጎረመስኩ በኋላ በአደባባይ አልቅሼ የማውቀው ሶስት ጊዜ ብቻ ነው። ሶስት ጊዜ ብቻ ነው? ኋላስ እንዴት? አንቺ የሞትሽብኝ ጊዜ አንድ በይ። አንድ ገብርዬ መቅደላ ላይ ያጣሁት ጊዜ ሁለት፣ ወዳጄ ዮሐንስ ቤል በሞት ሲለየኝ ሶስት እንጂ እንባ ሶስት እንባ። እሺ እሺ አዋጅ አይደለም ገበሬውም ቢራስ ነጋዴውም ቢናግድ ጠቢቡም ያፈርበት አስተዳዳሪዎች ሳይበድሩና ሳይጨቁኑ ሕዝባቸውን በሚገባ ያስተዳድሩ ወታደር ጸጥታውን ያስከብር ቆንጆ ቆንጆ አይደለ ቋንጃ ቋንጃ የሚቆን ነጋዴ የሚቀማ ነፍስ የሚገድል ፋኖ የውነት መፈጠሩን የሚያስረግም ቅጣት ይጠብቀዋል። በዱር በገደል ያለ ከደመኛ ይታረቅ ምረት ተደርጎለታል። ይህንን አዋጅ አሻፈረኝ ብላ ፈነጀጠው የውለት ስጋው ላራዊት ነፍሱ ለሳትና እንትሆናለች በያለት በትርጋ ተብለሃል። ሰህት ረት ብለ ስራ ተስተዳደር ተወሬ ቢትልሰው በመሳፍንት አጉል ድረት ተዋዳና ተመዝባይነች ኢትዮጵያን የቀድሞ ክብሯን ልታስመልስላት ታጥቀን ተነስተናልና እስላም ክርስቲያኑ ከእኛው ጋር ይተባበር። ዳግማዊ ቴዎድሮስ አጼ በላንተ አጼ ቴዎድሮስ ንጉሠ ነገሥት የካቲት ዘኢትዮጵያ ንጉሠ ነገሥት ዘኢትዮጵያ የካቲት 5 1847 ዓመተ ምሕረት። እኔ የምለው አባት አጠቅ መቼ ነው እንዲህ ያለ አዋጅ ያስነገሩት? ማስነገሬን አስታውሳለሁ። አጫዋች አማርኛዋ ግን እኔ አይደለች ተሻሽላለች። አሁን ያው መቼም ቲያትር ካለ ስለሆነ ይገባናል። ቲያትር ወይ ቲያትር
እነማናቸው ነኝ ደሞ? ያሎይ እነዚህ ልጅ ጋርደግና ዶክተር አክሊሉ ናቸው። እጭ በእኛ ላይ ሲዶሉት የነበሩትን መፈሪዎች ነው ቴአትር ብለ ምታሳየ? አረ አይደለም ደማችን ሲፈላ ለማየት ነው። አረ አይደለም ጃኖይ ልጅ ጋርደግና ዶክተር አክሊሉ የርሶን አዋጅ ሰምተው በልደት ሲበግሉ ሴራ ሲያሴሩ ለማሳየት እኮ። ምን ይረባናል? ምን ይረባናል? ስንቱን የሀገር ውስጥ ሸርና ደብ አልፈው ለመሪነት እንደበቁ ለማሳየት ነው። ጋረድ እንኳን የገዛ ዘመዶ እንዴት እንዴት እንደሚያደርገው። አይ ተዋጫት፣ እንለፈው፣ ይሄ እንለፈው። ያው ራሱ ሰውየውንም አልወደድኩትም። ያስወጣ ወደዛ ሌላ የለም እንዲ። አረ ምን መሰላጫቸው? ይኸውልህ በመንገዳችን እንቅፋት ሲያኖሩ በዙሪያችን ሴራ ሲጎነጉኑ ስለነበሩ ሰዎች እህ ብለን እናዳምጥ፣ ጊዜ ሰጥተን እንከታተል ካልንማ እድሜ የማይበቃን። አዎ በዛ ላይ የመሰሪዎችን ሴራ በማሰብ ወደ ኋላ መመለስ አልፍ። አረ ይቶ ወደ አባሩ አልወደድኩትም። ሰው ይውራ እንደዚህ ይላል። ሶጣ ሄላምታም ነው ታላደርኩት በቻይተና ነው ገና አልወደድኩትም። ወደጃው አልፈለጉማ ለለለ ስንትና ስንት ቂቤ አናቴ ላይ ጨርሼ ያጠናሁትንማ ሳላሳያለ ፈቃዱ ጋረድ ነው አላልክም እንዴ? ጋረድን ወክሎ የሚጫወተው ፈቃዱ ነው። ካሳ ብሎ ዘመድ በኔ ዘንድ የለውም ስፍራ። ወብኝ አወቁ ይሻለው ላስተካክልሽ ትንሽ ሮቡድ በግድ ካላያችሁኝ ብሎ ነገር አለ። አይገርሙት እንዴት እንዴት ነው ያደረገው? እንደዚህ ያለ እኮ ምን እሱን ይላሉ አለብን እንጂ ሊመጣ ነው። እንደዚህ አይነት አንፈልግ። ሌላ ቆንጆን አቅርብልናቸዋል። ምን ሆነሃል? በርካታ የተውኔት ባለሙያዎች ጸሐፊዎች በተውኔት መልክ ጽፈው አቅርበዋል ብለኸኛል አይደለም እንዴ? እስቲ ደግሞ ቀጣዩ እንዴት እንደጻፈንና እንዳቀረበን እንየዋ። ጥሩ ወይ ጉድ በል ቀጥሎ እንድን ቀጥሎ ምንድን ተው አንተ ደግሞ እንደገና ተው ቀጥሎ ወደፊት ተው ተው ቀጥሎ የሚቀርበው ዲያ አይ አጫጭ በዛ ሆነ። አረ ሰዓት የለም በቃ ዲያ። እሺ ቀጥል ቀጥል። ቀጥሎ የሚቀርበው ዲያ ይወደድ መኮንን እንዳልካቸው ታይቱ አይደል? አይደለም አይደለም አጫጭ፣ ስለኛ ብቻ ጊዜ የለንም እኮ። እንደለቱም ጃኖይ ጊዜ የለም ስለኛ ብቻ። እንደለቱም የሱም ስም አብሮ ይነሳል እዚህ ውስጥ። አዎ ኧረ ምን መሰሎት፣ እርሶ ጣይቱ ብጡልን ወደው ምን አልካንተ ወደው ጻፊው ነው ይወለት። እርሶ ጣይቱ ብጡልን ወደው እሺ፣ እሳቸው ግን የልጅነት ባላቸውና የሁለት ልጆቻቸው አባት በህይወት ስላለ ሰውነት የብዝን ሞት ላይ አልጠላትም ነፍሴን አላሳድፋት ብለው በእንቢታቸው በመጽናታቸው መከራቸውን ሲያመሏቸው ነው የሚታየው። ኤዲያ ግን ስላላከበርሽ ግን ስላላከበርሽ ትእዛዜን ስላልፈጸምሽ ራቁትሽን ትሆኝና ይህ የኮራሽበትን ገላሽ ነው ህዝብ ፊት ልጆችሽንና ባልሽን አስከትለሽ በጎንደር ህዝብ ፊት በፋሲል ግንብ ዙሪያ ለተሰለፈው ህዝብ እንድታሳይና እንድታልፊ ተፈርዶብሻል።
ስለምን ሰማበት ወርጃ እኮ እኔ ነኝ እንዲምለው እኔ በእኝ ሰው ካሳ የኢትዮጵያ ባል የኢየሩሳሌም ሽማ ወደጃኖይ በነገራችን ላይ እኔና መሰሎችን ተውለቱ እኮ አስቆጥቷል ነገር ግን ቤት ወደድ መኮንን እንዳልካቸው የተባለ በጊዜው ስም ስልጣንም የነበረው ሰው ነው ጻፈ ይኑሯ ስምም ስልጣን እንዲኖረው ታዲያ ያልተፈጸመ ታሪክ ነበር ብሎ ይጽፋል እስኪ ዝም ይበሉ መጨረሻው ምን መጨረሻው ነው መጨረሻው ነገር መጨረሻው ነው ወደጃኖይ እንግዲህ ተውለቱ ላይ እርሶ በጣይቱ ውበት ተማርክ ይሄ ሰውዬ በፍቅሯ ተለክፈው ዝብን በሕግ ለመምራት ብምልም ሕገ መንግሥቴን በክርስቶስ መሠረት ላይ ብመሠርትም ፍቅር የበላይ ገዢ ስለሆነ ላሸንፈው አልችልም ደረሴ ይህንን ይላል ይሄ እሱ የጻፈኝ አንሶ እዚህ ይጥመለመልብኛል እንዴ ደረስ አሃ ምንድን ነው የምትጫወተው አሃ ምንድን ነው የምትይው አንቺ ከመንግስትም ከአቅምም በላይ ሆኖ ማርኮኛል እሺ እኔ አሁን የፍቅር መርኮኛ ስለሆንኩኝ ነጎዝ መሆን አልችልም አልኩኝ ይገርሞታል ከዛ በኋላ መኳንንቱና ሽማምንቱ ግራ ተጋብተው ወደ ጣይቱ ቁጥሉ ቤት ሄዱ ሄደውም ለአማላጅነት እርሶ በጣይቱ ፍቅር ተማርከው የመንግስትነትን ታላቅ ኃላፊነት ሊወጡ እንዳልቻሉ ነገሯቸው እሺ እሷስ እሳቸው ግን ሳይሰሙ በመቅረታቸው ባለቤታቸው እንዲገደሉ ትእዛዝ አስተላልፈዋል ብሎ ጽፏል እዲያ ይህ ደግሞ እንደው ሽት አለማን ነው ያ ነገርኩት እርሶ ደግሞ አስር ጊዜ ኤዲያ ኤዲያ ኡነትሽን ነው ኤዲያ ምንድን ነው ምንድን የገመትከው እንዴ ያስቆጣው እንደምችል ነው ይሄን ይመልክ አይደለማ አውቃለሁ ጃኑ እንዲህም ተቀልዶብናል እንዴ እኔ ነኝ ጣይቱ ብጡልን ለስጋ ግብር መመኛ አለ ጻፊ ሆነ አዎ አዎ የታግንቻት ቆይ ቆይ እንደው አረ በፈጠረሽ ይሄን ነገር አረ በፈጠረሽ ይሄ እንደ ቆይ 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 የሆነ ሆነና ይሄ የኔና የሷ ነገር ስለ ታየደዘ ስለቶ ቶ መጨረሻቸው እንዴት ሆነ ብሎ ጻፈ ይሄ ምን መጨረሻ አለ ቆይ ጉዱል ጉዱልየው ጉዱልየው እንግዲህ ተውለቱ ላይ ጃኑይ እርሶ ወጀለ እንግሊዝ ጦር ሰጥቼ ያቺ ታይቱ ወስጋ ግብር ያልፈቀደችኝ ሴት አይታ ስቃ ለተሳላቂ አሳልፋ ስትሰጠኝ ከማይ ብሞት ይሻለኛል ብለው ነው መቅደላ አፋፍ ላይ እኔ ወደዛ ደግሞ ምን ይላል ታዩ ታዩ በማን ፊት ምን እንደሚናገር ማቂ አጼ ቴዎድሮስ ፊት እኮ ነው የቆምከው ታዩ ምን ያልጠየቅኩት የሚለውን እየሰሙ ያልጠየቅኩትን አልመለሰ ቆይ ወንደው እንደ እኔ ምን ይሄ አሁን sultaan አለው አልከው ጻፊ ብትወደድ ተወሱን አልኳ አይደለም እንዴ ስሙን አትጥራው እንዴ እንደው ያልተፈጸመ ታሪክ አምጥቶ ነበር ያለና ወጋ ተራኪ ሲያመጣ የለም ልክ አይደለም ብሎ የሚቃወም አንድ ገዢ ሀገሪቱ አላበቀለችም ወይ እርሶ ደግሞ ይኸውልዎት የ24 ሰዓት ቆይታችን አጠናቀን ወደ መጣንበት ስንመለስ የተባለውን ሷ አግኝቶ ይወቅሱታል ወቀሳ አዎ እኮ እኔ ቁልቁል ወርጄ ዋላስ አንበሳ ነኝ ይያልኩ ስፎክር የነበርኩት እኔ ከማንም ተራ ድኩላ ጋር የቃላትን ካሰላን ታልገጥም ነው እንግዲህ ያው የጣይቱ ነት ነው ማለት ነው አላደርገውም ተዋቡም ቻላረገው እሱንም ወቅስበትን ግዜ ልኬን ሚዛኔን ሳይስቱ የገለጹኝን ጠርቼ አበጃችሁ ብልበት አይሻለኝም መቼም የሚሉት አያጥቱ ባልስቲ አንተ ታው ቀጥ ወይ ቴአትር ቀጥሎ የሚቀርበው ቴአትር በነገራችን ላይ ጃኑይ የቴአትር አሁን ቀጥሎ የምናየው ቴአትር የዛሬ 50 60 አመት ገደማ በቀዳማዊ አጼ ኃይለ ሥላሴ ቴአትር ቤት ውስጥ ታይቶ አጼ ኃይለ ሥላሴ ማን ቀርሶ አብይ ሁንሽ በዛ ቴአትር ቤት ውስጥ ታይቶ ገርሞታል በዛ ቴአትር ቤት ውስጥ ታይቶ
የኢትዮጵያ ህዝቦች አጠቅተውለት እሺ ቅርማቸው ተክለ ሐዋርያ ጆድሮስ ታሪካዊ ድራማ ረሱ ደስ ይላል ወጨለኝ እንደሚከተለው ይቀርባል እስቲ ይቀርባል ሄይ ያጣች አራባሳ ሁለት ዘተተኛለ እንዴ አትዝም ትሎኝ ነው ያደጋል ታው ያጋር አርግጃለሁና ምን ይሆን ምን ይሆን አርግጃለሁና ምን ይሆን ምን ይሆን ከተወለደ በቀወን እናንተ ይሆን ወቅተም ማን የቱ ይሄ ማን ፈረሶች እኮ ጃኑ ፈረሶች እያ ነውሽ እሺ ቁጭ እሺ ሰሩ ያው ታይቱ አሁን መቼ ምን እናካሴ ያልተማከርንበት ጊዜ እኔና አሁን ይሄ በምን ጉዳይ ላይ ስንማከር ነው? ምን ሆነ? ተዋቡ ወስክት መልስልኝ አባ ቱቱቱ ቲያትር አይደል እንዴ? ቱቱቱ ያቁጭ በያቸው ከዛ ባሪ እሺ እሺ ወጎደለው አንተ ሙላበት ደና ሁኚ ተዋቡ በጸሎትሽ እርጅኝ አትሽ ጦርነታው ፈልገው ሊወጉኝ ቀድሞውንም ቢሆን እኔን አመደቡኝ ምን ይሆን ምክንያቱ እንደዚህ የጠሉኝ ምክንያቱንማ አንተስ መቻጣው በሞያህ በድል ተመጥተው ነው አባቴም ከርሳቸው መቼም አይለዩህ ልባቸው አርፍም ያንተን ሞት ካላዩ እኔ ግን ማስበው በጣሙን የማዝነው የሰጠኝን እድል በማመዛዘን ነው ባንድ ፊት ለአባቴ በሌላው ለባሌ ብዙ ነው ምክንያቴ የሁለታችሁ ሞት መከራ ነው ለኔ አንቱ አባታት ለመሆኑ እኔ እና እርሶ በግጥም ነበር እንዴ እንመካከረ የነበረው ኬት ያመጣሽውን ኬት ያመጣውትን ኬት የመጣ ግጥም አሁን አጫዋቹን ጠርተነው አጫዋች በዚህኛው ቲያትር ላይ በግጥም ብቻ እንድናወራ የተፈረደብን ወይም የተፈረደልን ለምን ኖሯል ብንለው መልስ ያጣል ቲያትር ነው ደምቡ ነው ይቻላል ነው የሚለን እንዴ መቼም በህይወቴ ቃላት አሳክቼ ሀረጋዋድጄ ግጥም የጻፍኩት በህይወቴ ከሁለት ጊዜ በላይ አይሁን የትኛው ነው አባታት ያው ሀገርም ያቀኝ አንቺ ስትቦችብኝ የተቀኘውት ቅኔ ነው እንዴናት እንደው ስቦታ አንድ ጊዜ እስቲ ጠይቁልኝ ርቃ ሳትሄድ እተጌ ተዋበች ሚስትናት ገረድ አልችውና ምን ሆነሽ ሰው ፍት እሱ ደግሞ መንገል ላይ ሰው የተሳሳመ ያያየን አይደል ይመጣ ነው አንቺ ተ የነሱ እኔ እናት እቴ ጌታ እስተናገድ
ምንነት ያቱን ምንነት ነው የምትንካሳ? ይሄ ትንቢት አለ የሚሉት ንግርት አለ የሚሉት የጎንደር ደብተራ የጠቋይ ጩኸት ይሄ ጨሌ ወርዋሪና ብራና ፋቂዎች ንግርት አለ የሚሉት የፈልፈልቲዎች ውሸት ተው! ምን ይዘጋዋል አይናገር ምንድን ቴዎድሮስ የሚሉት ይወለዳል። የተከፋፈለች ቷን ኢትዮጵያ አንድ ያደርጋል። እስከ ቀይ ባህር ጠረፍ በጉልበት ይገዛል የሚሉ የአፍ ንግርተኞች አንድነት ያፍት ቢተኞች ሁነት ነው። እኔ ሁነት እንጂ ንግር ያላኝም ድንቅ መጣ ይሁን እንጂ ቴዎድሮስ የሚባል ስም እናት ያትጠገብናት እንጂ ትንቢት የሚተነብ ንግር ታስነጋሪ ለኔ አልሰየመልኝም። ምነው ተዋቡ? ምነው ቴጌ? ምነው ቴጌ? ካሳ ማን እንደሆንኩ አጥብቀውና ጠንቅቀው እያወቁኝ ከቶ በትንቢት ነጋሪ እንዳላምን ከእርስ ወዲያ የሚያውቅልኝ ከእርስ ወዲያ መስካሪ እንደሌለኝ እያወቁኝ ይህን ትንቢት የሚሉትን ውስብስብ የእርስዎን የራስዎን ትብትብ ለምንድን ነው እኔ ላይ የሚያሴሩብኝ? ምን ነው ቴጌ መይሳው ካሳ ማን እንደሆንኩ እያወቁኝ አንድ የኢትዮጵያ አንድነት እንጂ ካሳ ሌላ እምነት ነበኝ። አንድ የኢትዮጵያ እውነት እንጂ ካሳ ሌላ እምነት ነበኝም። ቆንጆ ነው፣ ቆንጆ ነው አባታችን። ይሄ ቆንጆ ማን ነበር አልክ? ይሄን የጻፈው ጸጋዬ ገብረ መድህን ለሎሬትነት ማረግ ያለው ባለቀኔ አባታ ጠቂያኩታል እኮ። ማን እንደውም ነው አጫዋች እሱ ሲሞት እሰይ እንኳን መጣልኝ ብሎ እንዴት ነበር በደስታ ይፈነጠዘው። አስታወስኩት፣ በተቀበረ ማግስት እኔና ምኒልክ ያለንበት ቦታ መጥቶ እጅ ነስቷል። እንደውም ወደ ምኒልክ ዞር ብሎ ስለ እርሶ የጻፍኩት ተውኔት ተመድርኮ ሳላየው አይኖን በማየቴ ዘመኔንና እድሌን እረግመዋለሁ ሲለው አስታውሳለሁ። የኔ እናት ያለኝ ታኑ ያልወደዱት ቆንጆ ነው፣ ቆንጆ ነው፣ ማለፊያ ነው፣ ደስ ይላል። ምኑን ነው ባለቀኔ እርሶ ነው የገለጸበትን መንገድ በተቀናቃኝ ወፍት የሚያሰግችል በሙሉነት ነው። አዎ ማለፊያ ነው፣ ማለፊያ ማለፊያ ነው። ሲሰሙት ደስ ይላል፣ ደስ ነው። አዎ አዎ። እኔ ግን ብዙ አልገባኝም፣ አልገባኝም። እንዴ አባታ ሀ ቋንቋው ቀጠረ እንዴ? እኔ እኮ እንዲህ በቋንቋ ምራቀቅ ሰው አልነበርኩም። ደግሞ እኮ እኔ ነኝ እኮ ራሴ ነኝ ለራሴ ስም ያወጣሁት። አላስ እናቴማ ካሳን ያለችኝ እኔ ነኝ የፉካሬ ኢየሱሱ ቴዎድሮስ እኔ ነኝ ብያምኜ ተቀበልኩት። እንደዛ ነው፣ እንደዛ ነው። አው ቀጥል ቀጥል። እስቲ እሺ፣ ይገርማል ቀጥሎ የሚቀርበው ቴአትር ቴዎድሮስ እምባንዳት እምባንዳት እምባ ነው። እንደገና አዎ ጃኖ
የቀደሙ ስራ ወጣዱት አሁን ሌላ ሰናርተናል ሌላ አዎ ሌላ ሰናርተናል ሌላም አዎ እሺ ቀጥል ቀጥል ሆሆ ኧረ በፈጠረሽ ትይነ ይረበሻል ምነው ቀልቦ አይደንግጥብኝና ብለምትጀምር ምን አለበት ድጋሚ አትሞቺ እስቲ እስቲ አንዴ ጸጥ በሉ እስቲ ሀዘኔን በሰው ውስጥ ሊው ሀዘኔን እንዴት እንዳዘኑት ሊው እስቲ ነው ምን ላርግ ትላለ ሊቀ መኳስ ዮሐንስ አልገባለ ሊቀ መኳስ አልገባለ ነገጠ አይዞልኝ አይዞ ተረጋጋ አይዞል እኛ እንዳለን ቆጥሯለን አይዞ ሊቀ መኳስ ተንኮለኛ ነው ሊቀ መኳስ አይዞልኝ ቀጥ ተነገጠ ቀጥ አይዞ ተዋቡ ስትቀነስ የምታጎለው ለኔ ነው ብዙ ቁም ነገራችን ጥሪኛ አፈር ስለሆነ እንጂ ማልቀስ ይሳብ ነበር ለደካማነቴ ለግብዝነቴ ፊት መስጠት ተው ተው ይሄን ተው ይባራ ተናገር ጸጥ ተው ብዙ ሚስጥር ብዙ ትርጉም ነበረች ለኔ እናቴ አይ ተው አንተ ደሞ ተው ሳይነካ ማውራት አይችልም አትልም እንዴ ተው ናውራ እናቴ ሚስቴ ገረዴ ከዛ ነው ሳላቋርጥ አቶ ትሬን በማውረዴ በኔ ቦት ምክንያት የደረሰበት ነው ልባዘን አስቤ ነው እንጂ አባታት አይዞሽ አይዞሽ ሄሊናት አይዞሽ ወይ ጉድ አይዞሽ አይ ቲያትር ወይ ቲያትር አባታት እንደው እንደዚህ እንደልብ መገናኘታችን ላይቀር እንዳትስሚ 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 ጃኖይ ቀጥላይ ቀጥል ቃል ተፈጠ ይሄን እንዳው ቀጥሎ ቀጥሎ የሚቀርበው ቲያትር ከተነብኝ በቅርቡ ጽፎ ካዘጋጀው የቴዎድሮ ባንዳ ተለኛ ባንዳ ታመጣ ባና ራእይ ነው ታ ራእይ ራእይ እሺ እሺ ቴዎድሮ ራእይ እንደሚከተለው ይቀርባል
ነበር እኔ እኮ ፍጎ ነበርበት እንዴ አባ አይደለብኝ እሱ ነው እሱ እሺ አያቱልኝ ምኑ ሰማችሁልኝ አያቱልኝ የእንግሊዝ ንግስት የጣፉትን የላኩትን ደብዳቤ ሰማቶልኝ ዛዲያ ጥያቄን እንዴት አድረስብሰው እንዳለፉብኝ አያችሁልኝ ለጥያቄ እንዴት ጆሮ እንደነፈጉኝ ልባላችሁልኝ እስኪ በሞቴ ቱርክ የባህር በሬን ዘግቶ አላፈናፈን ብሎኛልና ጠላቴን እንድታገል ያግዞኝ ማለት ባህር አቋርጦ የመጣ ጠላቴን ለመዋጋት የሚያስችል የባህር ተዋጊ ጦር ማደራጀት አስቤያለሁና ይርዱኝ ማለት ነው ምንም ነው ይለም የንግስት ቪክቶሪያ ቸልታ ከአንድ የሰለጠነች ንግስት የሚጠበቅ እንደሌላለ በሀገሩ ህዝብ ድንቁርናና ሰይጣን ነክሰው አልሰማህም ላሉት የገዛ ሰው ባዳ ሆኖ በዚህ ሲስበው በዚህ የተበተነ አልሰማህም ላሉት አንድ ንጉስ ለተገባ ምላሽ ነው አይደለም ንኩሽ ተድሮስ ከየት ነው ያገኙት? ወራስ ምስኪ ነው እዛ ስድስት ኪሎ አካባቢ ነው እስኪ በሞቴ ድንቁርናና ሰይጣን በልቦናው ቢነክሱ እንጂ የሀገሬ ሰውን የሚያስከፋ ምን ጥፋት ሰራው? ሀገሬ ሰውን የሚያስከፋ ምን ጥፋት ሰራው? ጥፋት ሰራው? እንደዛ እንደ ማይክል ጃክሰን እንደሱ እኮ ነው አካሄዱ። ልሙትም ነው እሰይ ታባ ዳራታው የለ አንድነት ጉልበት ነው። ጉልበት ያፋቅራል፣ አንድ ያደርጋል። አንድ ሆነን በአንድ ልብ ሆነን ሀገራችንን አንድ እናርጋት፣ አንድ ሆነን ሀገራችንን እናሳድጋት፣ በመንገድ እናስተሳስራት። ደብረ ታቦርን ተጎንደር፣ ጎንደርን ተጎጃም፣ ጎጃምን ተመቅደላ፣ መቅደላን ተመንዝ ጋር በወግ በተሰራ መንገድ እናስተሳስራት። መንገድ ያፋቅራል፣ አንድ ያደርጋል፣ በአንድ ያኖራል ማለት ምኑ ላይ ነው ነውሩ? ክርስቶስ ያሳያችሁ እንደናንተ እንደ አውሮፓያኑ ህዝቤን በስርዓት ላኖረው፣ አንድ ላደርገው፣ ዘመናዊ ላደርገው በጣርኩ ነው። ድፍን ኢትዮጵያ አልሰማህም ብሎ ጆሮ ዳባ ልበስ ብሎ ቁም ስቅሌን የሚያሳይት ወይ ያ አይ
ወይ ቲያትር እንዴት ነው ወጣዱት? ቆንጆ ነው ማለፊያ ነው። አሃ መልከና ሳምሮታል አጀግኖኛል። ግን ተጫዋች አላገኘም። ተጫዋች ለምን ነው የሚጮኸው? ንግስት ቪክቶሪያ ሎንዶን ድረስ እንዲሰሙት ነው እንዴ የሚጮኸው? ለምን ይጮኸዋል? እርሶ ሎንዶን ድረስ ይላሉ? እዚቹ ድፍት ብሎ ነበር እንጂ አጠገቡ አይደል እንዴ ያለው? ለምን ይጮሃል? አጫዋች ይገርማል። ቲያትር ይገርማል። ይገርማል። አይ ቲያትር ጸጋዬን ሲጽፈኝ ወታደር ይሸታለሁ። ደሃ የደሃ ልጅ አድርጎ አቅርቦኛል። የኮሶ ሻጭ ልጅ ነው ብሎ በሱ ብዕር የኢትዮጵያ አንድነት ነው ህልሜ። ጌትነት ሲጽፈኝ ደግሞ ልማት ነው ትልቁ ግቤ። መንገድ መዘርጋት ማገናኘት ነው ትልቁ ህልሜ። እንዴት አየሽው? አይ እንኳን ቅሬታ አለኝ አባት አጠቅ። ምን ነው? የት አለ ምን ይልክ? የት አለ እግሮ ስር ቁጭ ብሎ ሲመክሩት? የት አለ ጌትነት? የጀግንነት መንፈሶ ብቻ ሳይሆን ሰው መሆኖን ስጋ አልብሶ አስረግጦ ገልጾታል በማለት ቲያትሩ የታየ ሰሞን ጋዜጠኞች ጽፈውለታል አሉ። ማን ናቸው እነሱ? ጋዜጠኞች ማለት ያው ወሬ ነጋሪዎች ይበሏቸው። እሺ። ቲያትሩ በቪዲዮ በሚታይ ነገር ተባስቶ በነፃ ነው የተሰራቸው። ይገርሞታል ጃንሆይ፣ የቲያትሩን ሙሉ ወጪ የአማራ ብሔራዊ ክልላዊ መንግስት ነው የሸፈነው። የኢትዮጵያው የት ሄዱ? እስካሁን ጃኑ ምኑን በስተዋል እኮ በስተዋል። የአፋር መንግስት፣ የሲዳማ መንግስት፣ የኦሮሚያ መንግስት በስተዋል እኮ። ኧረ በርትተዋላ። ምንም አይሉም ጃኑ። ግን ጃኑ የሚያሳዝነው ቲያትሩ ለሶስት ቀን ያህል ብቻ ነው የታየው። ምንድን ነው የሚያሳዝነው? ለሶስት ቀን ብቻ የሞተን መንፈስ ለማስነሳት ያሸለበ መንፈስን ለመቀስቀስ ሶስት ቀን እኮ ከበቂ በላይ ነው። ነው አይደለም? እንዴት ዋል? አረንጃ ግን እንዴት ነው? አልተደሰትሽብኝም? አልተደሰትኩም። ይሄ ነጫጭባ ላይ በወሰድኩት እርምጃ ደስ አላለኝም አልኩ። ምን የሰው ሀገር ሰው እንደዚያውን አሳር ማስበላት ምን ይረባል? በእግዚአብሔር ማያስመሰግን በሰው ማያስቆራ። ቢሆንልኝ ብዬ ነዋ። ቢሆንልኝ ብዬ መልእክተኛዬ መልእክቴን አላደረሰም። ከጻፍኩለት ደብዳቤ ይልቅ ከጠላቶቼ ጋር ተወዳጅቷል ብሎ ፈረንጅን ማሰር። ዜጎቼን አስፈታለሁ፣ ለዜጎቼ መብት እታገላለሁ ብሎ የመጣን ፈረንጅ መልሶ ማሰር። አባታ ጠቅ ለጻፉሎት ደብዳቤ አግባብ ያለው መልስ አለመስጠት። ሰው አጥቼ ነውር ነው ብቸኛ ሆኜ ነውር ነው አልኩት። ደግ አላደረኩ። እውነት ነው ደግ አላደረክም የሚለኝ አዋቂ ማጣት። በዛ ላይ ሴት በላከው አንደበት ሲወራ ስሰማ አላስችል ቢለኝ እኮ ነው እንዲህ ያለውን እርምጃ መውሰድ። ተሳስተዋል። እውነት ነው ተሳስተሃል። ልክ አይደለህም ብላ የምትቆጣኝ ተዋበችን ማጣቴ ነው ለዚህ የዳረገኝ አልኩ። እንዳስሚኝ። የሆነው ሆኖ አባት አጠቅ ወንድ ነት ወንድ። አሁን እንደው እዚህ ውስጥ የእርሶን ሱሬ ታጠቃለ እንደው ይኖር ይሆን? ምን ማለት ነው? የመጣ ሟቹላ ወንድ አጣን ነው እንዴ? አንዱ ለሆዱ ያጥራል፣ ሌላው ክብሩን ጥሎ ይዋረዳል፣ ሌላው ሀገር ጥሎ ይሰደዳል። ይሄው ታይ ታይ ለሞት ማየት አለመፈለግ ነው እንጂ ሰው ወንድማ ሞልቷል። ኧረ አንድም የለ ስሎት አባት አጠቅ። እኔማ እነዛ እንግሊዞች ከቀለበቶት ጋር
ከጫርቆት ጋር እንደው ይዘው ሄደው ይሁን ላለው እኮ ምኑን ሱሪዎትን ነው ለቦትን ነው የጀግንነት ወልክ የወንድነቱን ተጠባታ ታይ ታይ ሙቱ ታይ እንዴት ዋቡ የካብሽኝ መስሎሽ ለምን ትንጅኛለሽ ታይ ታይ ለምን ታናጅኛለሽ አሃ እኔም ዮሐንስም ምንሊክም ከዘራ ነው በላይ አብቀለናል ወንድ አስታጥቀናል ነው ምልሽ ኦ ብቸኛ አታድርግኝ ብቸኛ ሳደርጉኝ አመኛል ይቀርባል እርግጥ ነው ለናቴ ብቸኛ ነኝ እኔ ከወጣውበት ማህፀን ቀድሞኝም ሆነ ተከትሎኝ ወጣ የለም ግን አሁን በዝቻለሁ ብቸኛ ወንድ ሳያርጉኝ ይከፋኛል ሚገርም እኮ ነው ምኑ የርሶ ፈረሶች አበዛዛቸው የምን ፈረስ አመጣሽ ደግሞ አይ አባታ ጠቅ በስንቱ ጻሐፊ የሊና ፈረስ መጋለቦ ልብ ብለዋል እምለው አጫጭ ሴባስቶፖል እንዴት ሆነ ከሸፈ ህልሞ ጨነገፋ አባታ ጠቅ ስሞት ነው ትርሶ ይንገር እሱን ይተው ትርሶ ይንገር ወይ ቀጥሎ የሚቀርበው ቲያትር የጸጋዬ ገብረ መድህን አይ አየ ነው እኮ ጀገና ጃዶይ ይሄኛው ሌላ አረ አህ ይወደኛል ማለት ነው ይወደኛል ታይ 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 ምን አረ ባይፈልጉ ነው የሸፈኑት እንጂ ምን ሆነ ይችላል ታቸው እንዴ ምን አዲስ ነገር አለ ብለሽ ነው አልፈለኩም ማለት ነው ምን ነው ፍጭትን ገብርዬ የዛሬን እንኳን ስገቡት ወድልት ቀርሻ እንዳጀሉት እንደወላር ዳወጡት አርባ ጉሳን ነገለሙት የፊትን ጮራ ብሯን ከፊት ላይ ቅበሩት እምቢ በላቸው ገብርዬ የዛሬን እንኳን ስገሙት በድል ትቀርሻ እንዳጀሩት እንደወላርጣ ወጡት አርማጉሳ እንዳቀለሙት የፊትን ጮራ ብርሃን ከፊት ላይ ቅበሩት እምቢ በላቸው ገብርዬ የዛሬን እንኳን ምነው ገብርዬ ምነው ወንድሜ ለማን ትተኸኝ ብቻዬን ትተኸኝ ገብርዬ ምነው ወንድሜ ባታጠቅ ወይ በሞትኩት ቲያትር እኮ ነው እኔን ገብርዬ እኔን ጌታዬ እኔን ቲያትር እኮ ነው አባታጠቅ ቲያትር ነው አላሉኝም ይሁሉት ይኸው ያየ ደግሞ መልሶ የተኛለው ነው እኔ ቲያትር ነው የገብርዬ ነገር አይሆንልኝም እኔ ጃንሆይ የእርሶን መጨረሻ ሊያሳይ አንድ ብርቱ ተዋናይ ተዘጋጅ አየነው እኮ መጨረሻችንን ግደለትም ጃሉ ይሄኛው ሌላ ነው ይበቃል ይበቃል አጫዋች ይበቃል ወይ ቲያትር አይሶ ይበቃል አንዱ ቄስ ያረገኝ አንዱ ወታደር ሲያረገኝ አየነው ማን ያውቃል ደግሞ ነገ አንዱ ተነስቶ ለብሔር ብሔረሰቦች ነጻነት ሊታገል ጫካ የገባ ነው ብሎ ሊያመጣኝ ይችላል ማን ነው ወይ ቲያትር አይ ቲያትር ይገርማል ቲያትር ይገርማል ይበቃ እናመሰግናለን አጫዋች አዎ ጊዜም የለንም ደግሞ በዛ ላይ በጅምር የተውኩትን መስዋዕትነት የከፈልኩለትን ስልጣኔ የት እንዳደረሱት ማየት አለብኝ አዎ በዛ ላይ ደግሞ እኔ ደስ ያለኝ የመረጥኩት የተደሰትኩበት አለ ምን አይተህ መጣህ ቢሉኝ እንኳን እዛ ለማሳየት ምን አባታ
ይልቅ የተጫወቱትን ጥራልኝ። አንድ ላይ ሰልፍ እንነሳለን። ለማቆት አፋታተን ማን እንደው ይሄ ደሞ ለይተው አክሽ አክንተፍ ስጋ አክንተፍ ዘምድና ፈቃዱ አላቀቆ እግዚአብሔር ይስጥልን። እንኳን ቆያችሁ አይደለ? በእውነት ከትሬቱ በላይ ምን ደስ እንዳለኝ ታውቃላችሁ? ይሄን ሁሉ ሰዓት ወስዳችሁ መሸ አለመሸ ሳትሉ ንቅንቅ ሳትሉ የታባቱ ቲያትር ስላላችሁ በእውነት እግዚአብሔር ያክብርልን። የበዛ ለጋስነታችሁን፣ ትግስታችሁን፣ ቸርነታችሁን እጅግ እጅግ ፈጣሪ በሚመልሰው መንገድ ይመልስላችሁ። ሁላችሁንም እናከብራችኋለን። እግዚአብሔር ያክብርልን። ሰው ነኝና አልጠግብም። አንድ ደቂቃ ብትሰጡኝ እነዚህን በጎ ፈቃደኞች አንዳንዶቻችን መድረክ ላይ ትንሽ ዞር ዞር ስላልን ስለምንታይ ታቆናላችሁ። ብዙዎች ግን ከጀርባ በነጻ ጉልበታቸውን፣ ጊዜያቸውን፣ ቤተሰባቸው ሁሉ ነገር ትተው ሲያገለግሉ የቆዩ ሰዎች አሉ። እነሱን መታወቅ፣ እነሱን ማወቅ፣ ነገ ደጃችሁን ሲያንኳኩ አቤት ምን ልርዳችሁ እንድትሏቸው፣ ምን እናግዝ፣ እንዴት እንርዳችሁ እንድትሏቸው ያግዟችኋልና ብትፈቅዱልኝ እጅግ ደስ ይለኛል። እሺ፣ ስለ ቲያትር የቡድን አባላት እባካችሁ በፍጥነት አንዴ ወደዚህ ትመጡልኛላችሁ። ሁላችሁም የስለ ቲያትር የቡድን አባላት እነሱ መድረክ ላይ ቶሎ በሉ። እየመጡ ጠርተናችሁ በር ላይ ያጉላላናችሁ በየቤቱ ያላችሁ ይቅርታ አርጉልን። ሁሉንም ሙያተኛ ሁሉንም የሚመለከተው ሰው ደግሞ መጥራት አንችልም። ምክንያቱም እንደምታውቁት ነው የኮቪድ ፕሮቶኮልን መጠበቅ ግድ ነው። በሌሎች ፕሮግራሞቻችን እያሳተፍናችሁ እንሄዳለን። ይቅርታ አርጉልን። እዚህ መጣችሁ እንደዛ ይሆናችሁ ይቅርታ አርጉልን። አቦል ቴሌቪዥን በዲኤስ ቲቪ ስም እሺ፣ አቦል ቴሌቪዥን በዲኤስ ቲቪ ስም እጅግ እጅግ አርጋችሁ አመስግኑልን። ዲጄ ኢትዮጵያ ከዚህ በኋላ ወጋችንን እንድንቀጥል ስለፈቀደልን እጅግ እናመሰግናለን። ሁሉንም ቲያትር ቤቶች አዚ ወርቁ ቤት ውስጥ አለች ትታየኛለች። እሺ፣ ስማቸውን በፍጥነት እጠራለሁ። ዘኪ፣ ስንታየው፣ ዘርሽ፣ ማርቲ፣ ዳኑ፣ ከሪሞ ልል ነበር እንደለመደብኝ፣ አብዱል ከሪም፣ ሜሪ፣ ተፈራ፣ ቢኒሾ፣ ጌች፣ ማዚ ያለፉትን ስድ እ ቆያ እሱንማ ሰፋ አርጌ ነው ያለፉ እንዴ። አዚ የታለች? አዜ ወርቁ የለችም? አለች ብቻ። አዜ ወርቁ ያለፉትን 6 ወራት በየሳምንቱ ያለማቋረጥ እሮብ እየተገናኙ ይሄን ወጥ ነው እዚያ ደርሷል። ይቀጥላሉ። በርቱ በሏቸው። እኔ አንተነ ሰይፉ ነኝ። ማለት ሰለሞን ፊልም ፕሮዳክሽንን በጣም እናመሰግናለን። በየቦታው ያያችሁትን ቪዲዮዎች ሲቀርጹልን፣ የምስጋና መልእክቶችን ሲቀርጹልን፣ ተዋናይ የቲያትር ትምህርት ቤት የልምምድ ቦታ ፈቅዶልን ስንሰራ፣ ብሔራዊ ቲያትር እንደ ሁሉም ቲያትር ቤቶች በእውነት እጅግ እናመሰግናለን። እንደዚሁ ሱራፌል ወንድሙ ገንዘብ ባጠረን ሰዓት እንኩ ብሎ የቻለውን ያቅሙን ስለሰጠን ተስፋ እንኩ ስሩ ብሎ በተስፋ ቲያትር ስም ስለሰጠን እጅግ ከልብ እናመሰግናለን። ዛሬ ንግግር አድርጉልን ብለናችሁ ቀለሊት ጨቅጭቀናችሁ እንቅልፍ ነስተናችሁ ሙልዬ ነበረች አይቻታለሁ፣ ሙሌ፣ ማኔ፣ ቴፍ እጅግ ይቅርታ አድርጉልን። ቴፍ የሚዲያ ስልጠና ሰጥቶልናል። ጋሽጌች እንደዚሁ ምንም ሀሳባችንን ነው የምንነግራቸው። ሲገዙት እሺ ብለው ትንሽ ናችሁ ሳይሉን ስለመጡልን እጅግ ከልብ እናመሰግናለን። ክብረ ዓለም ፋንታና ጓደኞቹን እጅግ እናመሰግናለን። የአዲስ አበባ ባህል ቢሮን እጅግ እናመሰግናለን። ሸራተን አዲሶች ዝርክርክነታችንን እንችላችሁ ስላስተናገዳችሁን እጅግ እናመሰግናለን። ቢጂአይ ኢትዮጵያና ዲኤስቲቪ
ይሄንንም የሚቀጥሉትንም ጉዳዮች እሁን እንድናረክ ስለረዳችሁን እጅግ እናመሰግናለን። በስንቅ ማልት ስም ራት ብሉልኝ ብሏቸዋል ቢጃ ኢትዮጵያ። በእውነት እግዚአብሔር ያክብርልን እናንተን ከምንም በላይ የኪነ ጥበብ ባለሙያዎቻችንን ታላላቆቻችንን በየቤቱ ያላችሁትን በሙሉ የእውነት የምር ስለ ቲያትሮች በሙሉ እጅግ ጎንበስ ብለው ክብረት ይስጥልን ይሏቸዋል። ባላገሩ ቴሌቪዥን በቀጥታ ያለ ምንም ክፍያ ያለ ምንም ወጪ ሁሉን ነገር ችላችሁ የኢትዮጵያ ህዝብ ጋር ያለ መዘዙ ጋር እንድደርስ ስላደረጋችሁን በእውነት ትልቅ የጥበብ ነው። እግዚአብሔር ያክብራችሁ። እናመሰግናችኋለን። መልካም ምሽት።